ስሜ አማረች ይባላል። እኔ መጣሁት ከዚሁ ከደብረ ዘይት ነው እና ከዚህ በፊት ያመኝ ነበር እና በጣም ያመኝ ነበር ማለት ለመግለጽ እንኳን ማልችል ህመም ነበርብኝ። ማንም የማይረዳልኝ ማለት ነው። ማለት ሰውነቴ ፓራላይዝ ይሆናል። ወገቤን ያመኛል፣ ስብር ነው የሚያደርገኝ እና እጆቼ ይቀሰፋሉ። አልችልም መንቀሳቀስ ማለት ነው። እና በጣም ጸልይ ነበር እግዚአብሔር ወይ እኔን አስበኝ በህዝብ ፊት በቃ በህዝቦች ማላ አስበኝ እኔንም በቃ በጣም ጸልይ ነበር እና ልመጣ አሳስብ ያቅተኛል መምጣት አልችልም አስባለሁ ግን መምጣት አልችልም እና ቤቱኝ ጸልያለሁ እና ልጄ በህልሟ አየው አለችኝ። ምን አየሽ ስላት ነብይ ደረሰ መጣና ቤታችን እኔ አየሁት ይጸልይልን አለች። በቃ እኔ መዳን ያለብኝ እዛ ቤት ነው መሄድ አለብኝ አልኩና መጣውኝ። መጥቼም ግን እግዚአብሔር ይመስገን አላፈርኩኝም። እዚህ መጥቼ የእግዚአብሔር ሰው ሲጸልዩ እዚህ አጋንንቱ ጮ ወጣልኝ። አንቺንም ባናራጅ ልቀቁን ልቀቁን ያቃጥላል ያቃጥላል ልቀቁን። አንቺንም እኛ አይናችን አንገልጥም ያቃጥለናል። ኦኬ እነኚህ ሁለቱም እህቶቼ ላይ ያሉትን እርኩስ መናፍስቶች አዛለው አው እና ጮሁ ከወጣልኝ በኋላ ደና ነኝ። በቃ በፊት የሚሰማኝ ምንም አይነት የሚሰማኝ የነበረው ስሜት ምንም አሁን አይሰማኝም። በፊት በጣም ያመኝ ነበር። እና በጣም በቃ እንዴት ብዬ ልንገራችሁ ቢያንስ ውሃ ቀድቼ እንኳን ለመጠጣት አልችልም። ውስጤ እየጠማኝ እጆቼ ፓራላይዝ ይሆናሉ እና መነሳት አልችል ወገቤ ፓራ በቃ አልችልም ነበር እና ጭንቅላቴን በጣም ያመኛል። በቃ ጸጉሬ መንካት አልችልም ቁስል ነው የሚሆነው ጭንቅላቴ ማለት ነው። እና በቃ እዚህ መጥቼ አጋንንቱ ተባረረልኝ ጮ ወጣ። ከዛ በኋላ ይሄው ደና ነኝ ቁስልም የለኝ አያመኝም። ወገቤንም አያመኝም። ታመጭጨባ እግዚአብሔር ልጅ ኢየሱስ የተባረከ ይሁን። የሚገርም ነው የሚገርም ነው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። አሜን። ይወላችሁ አጋንንት ሲገባ ይዞ የሚገባው ነገር አለ። በሽታ ሊሆን ይችላል፣ ስብራት ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ሐዘን ሊሆን ይችላል፣ ደዌ ሊሆን ይችላል። ልክ እንደ እህታችን ደግሞ ፓራሊሲስ ሽባ የሚያደርግ ነገር ሊሆን ይችላል። ሲወጣ ግን ንብረቱን ይዞ ነው የሚወጣው። ያን ጊዜ ሰዎች ይፈወሳሉ። ዛሬም እንደዚህ ሆንልኛል የሚል ሰው ጮክ ብሎ እስቲ አሜን ይበል። እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ። ላንቺ የሰራው ጌታ ለኔም ያደርግልኛል። አንቺ ግን ለዘላለም ፈውስሽ ጸና። አሜን አሜን። ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ። ኢየሱስ ይባረክ። እቺ እና ደግሞ ምንድነው አየች ያልሽ? ህልም አየውኝ አለችኝ። በማልስ ነብይ እዛ ቸርች ይርንበት አለች። ነብይ ደረሰ መጥቶ ቤታችን ውስጥ አየውት ነኝ አለችኝ። እስኪ ማን ነው ስሟ? ቃሉ ነች። እስቲ ቃሉ ምንድነው ያየሽው ንገሪኝ እስቲ። እዚህ ስመጣ እዛ ህልም አየውኝና ነብይ ደረሰ እዚህ ቤታችን መጥቶ ጸለየልኝ አልኳትኝ። ከዛ እሷ ደግሞ መጣች። ሃሌሉያ ኢየሱስ ይባረክ። የሚገርመው ነገር የጌታ መንፈስ ባሪያዎቹን መልክ ተጠቅሞ ቤት ይገባል። እዛ የመጣው ነብይ ደረሰ ብቻ ሳይሆን ኢየሱስ ክርስቶስ ነው። ስለዚህ ብላቴናይቱ እናቲቱ ሳትፈወስ ጌታ ቀድሞ እንደገባ አይታለች። አሜን። እቺ ዲቦራ ነች። አሜን በሉ። አሜን። በኢየሱስ ስም አይኖቿ ተከፍቶ ይቀር። አሜን። እስኪ አሜን በሉ። ልጅ ያላችሁ አሜን አትሉ? በኢየሱስ ስም ልጆቻችሁ ይባረካሉ። አሜን። በጌታ በኢየሱስ ስም ታሪካቸው ይቀየራል። አሜን። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን። ሃሌሉያ። ሌላ ጨው ከዚህ ወስጄ ነበርና
ጸጉሯ በቃ እንዴ ጭንቅላቷ ይሄ ውስጡ ፍንድትድት ብሎ መግልና ደም እየቋጠረ በጣም ይቆስል ነበር እና ማጠብም መስራትም በጣም ይቸገር ነበር በቃ በጣም እና አይኖቿ ምናምን በቃ ቁስልስል ሊሉ ነበር እና የትኛውን በቃ የሚፈታተናት ብዬ ጨው ከዚህ ወስጄ እጄ ቀባዋትኝ አጠብኳትኝ ደጋግሜ ማለት ነው እና አሁን ነፃ ነች በቃ ያው ሰላም ናት ከዛ በኋላ ምንም የለባትም ደህና ነች በቃ ሃሌሉያ ሃሌሉያ ለጌታ ከፍ ያለ እልልታ እግዚአብሔር አምላክ ይባረክ ጌታ ሲገባ ተአምራት ይሆናል ዛሬ በኢየሱስ ስም ወደ ቤታችሁ ጌታ ይገባል እስኪ አሜን በሉ ይግባ ምትሉ ጌታ ይግባ ምትሉ ሲጮክ ብላችሁ አሜን በሉ ኢየሱስ ክርስቶስ ጌታ ነው ለእግዚአብሔር ክብር ያጨበጨባችሁ ሸኙዋት ጌታ ስሙ የተባረከ ይሁን እግዚአብሔር ይባርክሽ እህቴ ተባረክሽ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።